ውድ የቢላል መዝናኛ ተከታታዮቻችን ዛሬ ደግሞ ፍልስጤማዊው የነጻነት ታጋይ ያሲር አራፋትን እናውሳለን። ሙሉ ስማቸው መሐመድ አብዱል ራውፍ አራፋት ይሰኛሉ። ልክ የዛሬ 91 ዓመት ነበር በካይሮ ከተማ የተወለዱት። አባታቸው የግብጽ ዝርያ ያለው ፍልስጤማዊ ሲሆን የእናታቸው ቤተሰቦች ደግሞ በቀደምት ዓመታት ውስጥ ኢየሩሳሌም ውስጥ ነዋሪ ነበሩ። እድሜያቸው 4 ዓመት ሳይሞላ ወላጅ እናታቸውን በሞት ተነጠቁ። እናታቸውን ካጡ በኋላ ከእናታቸው ወንድም ጋር በመሆን እድሜያቸውን በሙሉ ወደ ታገሉላት ኢየሩሳሌም አመሩ። 4 ዓመታትን ከቆዩ በኋላ የትውልድ ከተማቸው ካይሮ አሁንም አለቀቀቻቸውም ነበርና ከማያውቁት አባታቸው ጋር ሆነው ወደ ካይሮ ተመለሱ። ከጥቂት ዓመታት በኋላ የያሲር አራፋት ወላጅ አባትም ወደማይቀርበት ዓለም እንደሄዱ የህይወት ታሪካቸውን የሚያሳዩ ድርሳናት ይናገራሉ። ስለ ልጅነታቸው ብዙም የገለጹት ትዝታ ባይኖርም ኢየሩሳሌምን በቅኝ ትገዛ የነበረችው የእንግሊዝ ወታደሮች ከእኩለ ሌሊት በኋላ ወደ አጎቱ ቤት ሰብረው በመግባት የቤተሰቡን አባላት መደብደባቸውና የቤት እቃዎችን መስበራቸውን ያስታውሳሉ። አራፋት አይሁዶችንና እንግሊዞችን መታገልን ገና በአስራዎቹ እድሜ ውስጥ እያሉ በካይሮ የነጻነት ትግሉን እንደጀመሩ ይነገራል። በካይሮ ዩኒቨርሲቲ የነበራቸውን ትምህርት በመተው የአረብ እስራኤልን ጦርነት በተለያየ መንገድ ሲደግፉም እንደነበር የወጣትነት ታሪካቸው ያስረዳል። እንደ አውሮፓውያኑ አቆጣጠር በ1958 አራፋት ሐሳባቸውን ከሚደግፉ ጋር ሆነው በእስራኤል ላይ የትጥቅ ትግልን የሚደግፍ ድርጅትን በህቡ መሰረቱ። እንደ አውሮፓውያኑ አቆጣጠር በ1960ዎቹ አጋማሽ ላይ አራፋት ድርጅቱን ከመሰረቱበት ኩዌትን ለቀው የሙሉ ጊዜ አብዮተኛ በመሆን ወደ ፍልስጤም በመግባት እስከ ህልፈተ ህይወታቸው ድረስ የእስራኤልን አገዛዝ ታገሉ። ስመ ገናናው የፍልስጤም ነጻ አውጪ ድርጅት በምህጻረ ቃል PLO መመስረት የፍልስጤም ነጻ መንግስትነትን እውን ለማድረግ የሚንቀሳቀሱ በርካታ ቡድኖችን አሰባሰበ። ከሶስት ዓመት በኋላም የስድስቱ ቀን ጦርነት ተቀሰቀሰ። እስራኤል እንደገና ከአረብ መንግስታት ጋር ተፋጠጠች። አረቦቹ በለስ ሳይቀናቸው ድጋሚ ሽንፈትን አስተናገዱ። ከዚያ በኋላ የአራፋት የመጀመሪያ ድርጅት ፋታህ ከሌሎች ድርጅቶች ጋር የመሰረተውን PLO ተቆጣጠሩትና የድርጅቱ ስራ አስፈጻሚ ኮሚቴ አባል ብቻ ሳይሆን ሊቀመንበርም ሆነው ተሾሙ። لقد جئتكم يا سيادة الرئيس بغصن الزيتون في يدي وببندقية الثائر في يدي فلا تسقط الغصن الأخضر من يديه لا تسقط الغصن الأخضر من يديه لا تسقط الغصن الأخضر من يديه لا تسقط الغصن الأخضر من يديه PLO ፍልስጤምን ለማስተዳደር በርካታ ስምምነቶችን የተፈራረመ ሲሆን የእስራኤል መሪዎች ግን ስምምነቱን በተደጋጋሚ ይጥሱታል በማለት ይከሱታል። በማድሪድ ኮንፈረንስ በኦስሎ ስምምነት ተጠቃሾች ናቸው። ሆኖም ከተፈራረሟቸው ውሎች ውስጥ አንዳቸውም በጭራሽ አልተተገበሩም ነበር። ያሲር አራፋት የተግባር ሰው እንደሆኑ ይነገርላቸዋል። አላን ሃርት ስለ ያሲር አራፋት በ1984 በጻፉት አራፋት ቴሮሪስት ኦር አ ፒስሜከር ወይም በአማርኛ አራፋት አሸባሪ ወይስ ሰላም ፈጣሪ በተባለው አነጋጋሪ መጽሐፋቸው ላይ ይህንኑ ነበር ያረጋገጡት። አራፋት ህልሙን ሲያሳካ ትግሉን በጽናት ቀጥሏል። ንግግር ሲያደርግ ሁልጊዜም አይኖቹ ይርገበገባሉ፣ አካሉ ይንቀሳቀሳል፣ እጆቹም ይንቀሳቀሳሉ፣ ሁሉም ሰውነቱ በስሜት ይናገራል ይላል ጸሐፊው። ለአጭር ጊዜ ለብቻው ጸጥ ብሎ ለመቀመጥ ካልሆነ በስተቀር በማንኛውም ጊዜ ለመዝናናት ወይም ለመደሰት ችግር ያለበት ይመስላል። ይህም በጊዜ ጥረት ብቻ ሳይሆን በሱ የትግል አቋም ረፍት ብሎ ነገር የማይታሰብ መሆኑን ራሱን አሳምኗል ይላል ጸሐፊው ስለ ባህሪው ሲገልጽ።
ከጋዜት እኛው ጋር በሰጡት ቃለ ምልልስ አራፋት ረፍትን አስመልክቶ ያልተለመደ አስተያየትን ነው የሰጠው። ብዙ የማደርጋቸው ነገሮች ሲኖሩኝ ረፍት አገኛለሁ። አንዳንዴ ለብቻዬ ለመቀመጥ ካልሆነ በቀር የተለየ ረፍትም ሆነ መዝናናትን አልፈልግም ነበር ያለው። ከጥቂት አመታት በፊት አንድ ታላቅ እህቱ የያሲር አራፋትን የልጅነት ጊዜ አስመልክቶ በጋዜጣ ላይ ያደረጉት ቃለ ምልልስ መነጋገሪያ ሆኖ ነበር። ታላቅ እህቱ እንዲህ አሉ። እርሱ ከልጅነቱ ጀምሮ የሰፈሩ ልጆች መሪ ነበር። እሱ በቡድን ይከፋፍላቸዋል እና ከነሱ ጋር እንደ ወታደራዊ አይነት ልምምዶችን ያከናውን ነበር። አራፋት በጣም ፈጣን ወይም በእንግሊዘኛው ሃይፐርአክቲቭ ተብሎ የሚመደብ ልጅ ነበር። ይህ እንቅስቃሴ እድሜው እየጨመረ ሲመጣም በብዙ የሥራ ሰዓቱ በዕለት ተዕለት ፕሮግራሙ ዘና ለማለት ያለመቻለንና ራሱን ለሕዝቦች መኖርን አስተምሮት አልፏል። አራፋት የእስራኤሎችን ስልጣንና የበላይነት በጭራሽ አይቀበልም ነበር። እሱ ነጻነቱን በሚመለከት ያለው የማይደራደር አቋም አስፈሪና በጣም ስሜታዊ ነው። ይህ ባህሪ በልጅነቱ የተዳበረ ይመስላል እናም በሕይወቱ በሙሉ ተዋህዶ ታብሮት ኖሯል። አራፋት ነጻነቱን በቅንአት የመጠበቅ የባህሪ ዘይቤ በተለይ በፖለቲካው መስክ ጎልቶ ታይቷል። ስለ አራፋት የጻፉ በርካታ ሰዎች ይህ ከሌሎች የአረብ ሀገራትም ሆነ ከእስራኤል ነጻ የመሆንና የፍልስጤምን ጉዳይ በበላይነት የመከታተል አባዜ ያለበት ይሉታል። በአቋሞቹ ላይ ክርክርን አይታገስም እናም ከእሱ በላይ ወይም በሱ ደረጃም ቢሆን ማንንም እንደሌለ ይስማዋል ይላሉ። አራፋትን በቅርበት የሚያውቁ ሰዎች ከፍልስጤም የነጻነት ታጋይዋ ሃናን አሽራዊ ጋር የነበረውን አለመግባባት ለዚህ አስረጅ ያድርገው የሚያቀርቡም አሉ። አራፋትን ሌሎች ሰዎች የሚያነሱበት ክስ የሚሰነዘርባቸውን ትችት አይቀበሉም የሚል ነው። በዙሪያቸው ካሉ በጣም የቅርብ የሚባሉ ሰዎችም ሆነ ጥሩ ሁኔታ ከሚመኝላቸው ሰዎች ለሚሰነዘርባቸው ትችት ሁሉ ቶሎ ስሜታዊ ያደርጋቸዋል። ለትችቱም በችኮላ ምላሽ ይሰጣሉ በማለት ይተቿቸዋል። አራፋት በጋዜጠኞች ወይም በማያውቋቸው ሰዎች ላይ ለሚሰነዘረው ትችት እንኳን በቁጣ ምላሽ ይሰጣሉ። ወዲያውኑ የመልስ ምት ወደ ማጥቃት ይሸጋገራሉ በማለት ይተቿቸዋል። ይሁን እንጂ አራፋት የፍልስጤማውያንን ከፍታና የበላይነትን ለማሳየት ከፍተኛ ፍላጎት አላቸው። ለመላው ዓለም ፍልስጤሞች ስኬታማና ልዩ ህዝቦች እንደሆኑ ለማሳየት ይሞክራል። ለወዳጅም ሆነ ጠላት ሀገራት በችግር ውስጥም ቢሆን የላቁ ህዝቦች መሆናቸውን ለማሳየት ይተጋል። አራፋት የፍልስጤሞችን ጀግንነት ሲናገሩም እኛ ፍልስጤሞች ትግልንም የምናደርገው ድልንም የምንጎናጸፈው በሞት ፊት ለፊት ቆመን ነው ይሉ እንደነበር ይስማል። ስለ መሐመድ አብዱል ራውፍ አራፋት አማኒ ያዘጋጀችልን ልዩ ዶክመንተሪ ወደ እናንተ ያደረስኩላችሁ ምስራቅ ነበርኩ። በእያላችሁበት መልካም ጊዜ። انها لمناسبه هامه ان يعود بحث قضيه فلسطين الى هيئه الامم المتحده